ባደጉ ሀገራት ያለው የአርሶ አደሮች ቁጥር አነስተኛ ሆኖ የሚመግቡት ህዝብ ቁጥር ግን ከፍተኛ ድርሻ ይይዛል። በኢትዮጵያ ያለው የአርሶ አደሮች ቁጥር ከረጅም አመታት በፊት ከ80 ከመቶ በላይ ነው ሲባል የቆየ ቢሆንም ያለው ያምራሽነት ምጣኔ ሲታይ ግን 15 ከመቶ የሚሆነውን አርሶ አደር ያልሆነ ማህበረሰብ በበቂ ሁኔታ መመገብ ችሏል ማለት አያስችልም። እነዚህ መሰረታዊ ችግሮች ባልተቀረፉበት ሁኔታ ኢትዮጵያ ነጻ ገበያ ስርዓትን የምትጠቀም ሀገር እንድትሆን መደረጓ ራሱን የቻለ ጫና በተለይም በመሰረታዊ የግብርና ምርቶች ላይ የሀገርን ነባራዊ ሁኔታ ከግንዛቤ ያላስገባ የንግድ እንቅስቃሴና የዋጋ እንዳሻው ጭማሮ መበራከት የነጻ ገበያን ስርዓት የሚጋፋ እንዲሆን አድርጎታል። ከዚህ ችግር ሌላ ሳንካ የሆነው በሻጩና ወደ ገበያ ሰንሰለቱ ገብተው ምርቶችን የመገኛ ሰንሰለቱን በሚያረዝሙ ደላሎች ጉዳይ ችግሩን የከፋ ያደርገዋል። የችግሩ መነሻ በርካታ እንደሆነ የሚያነሱት የምጣኔ ሀብት ባለሙያዎች የመጀመሪያው ችግር አምራቾች ያላቸው አቅም አነስተኛ መሆንና የአምራች አቅም አነስተኛ በሆነበት ሁኔታ ነጻ ገበያ ስርዓት መፈቀዱ ነው ሲሉ ሀሳቡን ያጠናክራሉ። አርሶ አደሮች ምርቶቻቸውን አምርተው የሚሸጡበት ዋጋ በተለይም አዲስ አበባን ጨምሮ እያደጉ ባሉ የተለያዩ የኢትዮጵያ ከተሞች ገብቶ የሚሸጥበት ዋጋ ልዩነቱ 100 ከመቶ በላይ የሚሆንበት አጋጣሚ እንዳለ የንግድ ዘርፍ ባለሙያዎች ያነሳሉ። የሀገር ውስጥ የግብርና ምርቶች በበቂ ወደ ከተማ ገብተው የህዝቡን ፍላጎት ሊያሟሉ ሲገባ የንግድ ሰንሰለቱን የሚያረዝሙ አካላት በሚገባው ልክ ክትትልና ቁጥጥር እንዲሁም ተጠያቂነት አለመኖር ኢኮኖሚውን ዋጋ እያስከፈለ ይገኛል። አህዱም ይህን ጉዳይ ይመለከታቸዋል ያላቸውን አካላትና ባለሙያዎችን አነጋግሮ በዕለቱ አጀንዳው ተመልክቶታል። በሀገር ውስጥ የሚመረቱ መሰረታዊ የግብርና ምርቶች ከጊዜ ወደ ጊዜ ዋጋቸው መናር ከስሩ መፍትሄ ስላልተሰጠው ተባብሶ በመቀጠሉ ከፍተኛ ጫና እያሳደረ ይገኛል። የችግሩ መነሻ ምንድን ነው? ችግሩ መኖሩ ያስከተለው ተጽዕኖ ምንድን ነው? ችግሩ እንዲፈታ ከማን ምን ይጠበቃል? ያለው የገበያ ስርዓትስ ላለንበት የምጣኔ ሀብት ደረጃ የሚስማማ ነው ወይ የሚለውን አካቶበታል። አርሶ አደሮች ያላቸው ገቢ አነስተኛ መሆኑ ዋናው ችግር ነው የሚሉት አህዱ ያነጋገራቸው አርሶ አደሮች የያዟቸውን ሽጠው ገንዘብ ለማግኘት በሚያደርጉት ጥረት ለህገወጥ ደላሎች ይጋለጣሉ ባይ ናቸው። በሌላ በኩል ደግሞ ያለው የሰላም እጦት፣ የመሰረተ ልማት ችግር፣ አርሶ አደሮች ያመረቷቸው ምርቶች ለየብቻ አነስተኛ መሆናቸውና አሰባስቦ የሚያቀርብ ሰው ማፈላለጉ ችግሮች እንዲፈጠሩ አድርጓል ይላሉ። በተጨማሪም በዘርፉ ላይ መንግስት አሰማርቷቸው ምርቶችን ሰብስበው ወደ ገበያ የሚያቀርቡ አካላት ህገወጥ ስራ ላይ መሳተፋቸው በራሱ የገበያ ሰንሰለቱን በትክክል እንዳይሄድ የሚያደርግ ነው ይላሉ። በአንድ በኩል ብቻ የሚገለጽ ሳይሆን መንግስት በኩልም የሚገለጹ ችግሮች አምራቹ ካመረተ በኋላ በበቂ ሁኔታ ምርቱን በተገቢ ቦታ ልማት የሚፈለግበት መሰረተ ልማት ባልተሟላበት አካባቢ ሲሆን ያው በመሀል ያንን ደግሞ ጨምሮ የሚወስድ አካል ይኖራል። ያው ደላላህ ያው ተጠቃሚነታቸውን ብቻ ከፍ ለማድረግ የሚያደርጉ አካላቶች እንዳሉ ያው ይታወቃል። አሁን እኛም ሙዝ እናመርታለን፣ ሙዝም እናመርታለን፣ ቡናም እናመርታለን። ህጋዊ ሆኖ ያልሆነውን አካል የመንግስት ቁጥጥር በአንድ ነገር ላይ ዝም ብሎ እንዳስፈለገ መጨመር ሳይሆን መንግስት በሚያውቀው መንገድ የሚጨመርበት አግባብ ቢኖር የሚል ነው እኛ ኮመንት የምናደርገው። በእውቅና ያም እንደ ደላላም ለመውሰድ አሁን ህጋዊ እውቅናም ኖሯቸው ግን ይደልሉ። ገበያው ቀን ቅዳሜና ማክሰኞ አማካይ ያለበት ቦታ ላይ ምርቱ ወጥቶ ካልተሸጠ የቲማቲም ነገር ደግሞ ያው ይታወቅ አንድ ቀን እንኳን ተሰብስቦ ቢሆን አስቸጋሪ። አሁን እሱ የሚያምርቶ በጣም ጥቂትም እሷም አሁን ምርት ጊዜ አሁን ምርት እየተሰበሰበ ነው ያሉ እሷን ደግሞ ምናል ትንሽ ገንዘብ ያላቸው ሰዎች ያሰበስቡና ዘግቶ ቁጭ ይላሉ። ምርትን ጠቅላላ አርሶ አደሩ ከዚህ ከኑሮ ከሌላ ትምህርት አለ ልጆች ምናምን ልና ወደ አዋ ገበያ ላይ አይቶ ይሸጣል። ገንዘብ ያላቸው ደግሞ ሰብስቦ ቁጭ ያደረጉና ሌላ ጊዜ ውድ ሲሆን ይሸጣሉ። ግብርና ለኢትዮጵያ ለሁሉም ነገር መሰረት ነው የሚሉት የምጣኔ ሀብት ባለሙያው አቶ መሐመድ ጋዳፊ ናቸው። ነገር ግን በሚገባው ልክ አለማደጉና የሚገኘው ገቢ አነስተኛ እንዲሆን እንዲሁም የሚመረተው ምርት አነስተኛ እንዲሆን ያደረገው መሬት በመንግስት እጅ መሆኑ እንደሆነ ይጠቅሳሉ። ይህ ጉዳይ ሰራተኛ ቀጥሮ እንደ ማሰራት እንጂ ለአርሶ አደሩ ነጻነትን የሚሰጥ ባለመሆኑ የሚፈለገውን ያክል ምርት አምርተው ወደ ገበያ ለማቅረብ እድል የሚሰጥ እንዳልሆነ ነው የሚናገሩት። መንገዱ ነው መስተካከል መንገዱ አምራችና ሸማች እንዲገናኝ ያለው ማለት የተመረተው እንዲገናኝ ይሄ የመጀመሪያው ትልቁ ቁልፍ የሰላም ጉዳይ ነው። ሰላም ከሌለ ገበያም ሄደሽ ልትሸምች ያት ምርቱ ቢኖርም አታገኝ። ምክንያቱም ለህይወቴ ስትይ አንቺም ልጆችሽም እየራባቸው ያንን ጊዜ ለማሳለፍ ይሄ መጀመሪያ ሶልቭ ከሆነ በኋላ ሌሎቹ ጥያቄዎች እንዴት እናምረት፣ ለማን እናምረት የሚባሉት ጥያቄዎች ይመጣሉ። ለማን የት ይመረት? አንድ ገበሬ ሲያመርት ይህንን ለገበያ
ነገሮች ወይም ለለት ፍጆታ ይሆኑ ወይም ኤክስፖርት ለሚሆኑ ነገሮች አመርታል አቅዱ አርጎ እድሉን ታገኘ ይሄንን ያደር ባልታች መቆሚያችን ለአሁን ለግብርና ኢኮኖሚም ቢሆን ለፋይናንሻል ኢኮኖሚ ለማንኛውም ነገር መሬት ወሳኝ ለኢንዱስትሪውም ቢሆን ማለት ኢንዱስትሪም መሬት ላይ ነው የሚካሄድ ስለዚህ መሬት ትልቅ መሳሪያ ነው። ይሄ ደግሞ በሌላ ተይዟል። ይሄ ላይ ነው እንግዲህ ቁርጠኝነት ያጣ ነው። አውቀንም ሆነ ሳናውቅ ይሄን ነገር ተቀብለን መሬት በመንግስት እጅ ይሁንልኝ ብሏል ገበሬው ተብሎ እንዲያናድክ እንግዲህ በእኛ ሀገር ወደ 80% ገበሬ ነው። ይሄ እንግዲህ 15% ወይ 20% የሚሆነው ደግሞ ሸማች ከተማ የምንለው ነው። በከተማ የሚለው አዲስ አበባን ጨምሮ ገበሬውም ራሱ ሸማች ነው ማለት እኮ። በኢትዮጵያ ኢኮኖሚክስ አሶሲዬሽን ከፍተኛ ተመራማሪና የግብርና ገጠር ልማት ቡድን መሪ የሆኑት ዶክተር አረጋ ሹመቴ በበኩላቸው በኢትዮጵያ ያለው የገበያ ሰንሰለት በሚፈለገው ልክ ውጤት እንዳያመጣ ያደረገውና የግብርና ውጤቶች ወደ ተጠቃሚው በቀጥታ እንዳይደርሱ ብሎም በተመጣጣኝ ዋጋ እንዳይቀርቡ ያደረጋቸው ምክንያት የመጀመሪያው ኢትዮጵያ የምትከተለው ገበያ መር ርዕዮተ ዓለም በአግባቡ አለመተግበሩ ነው ብለዋል። በዚህም ምክንያት ሸቀጦች በመሃል ገብተው ገበያውን እንዳሻቸው በሚወስኑ አካላት ምርቶች ዋጋቸው አንድ ጊዜ ከፍ አንድ ጊዜ ዝቅ እንዲሉ እያደረገ ነው ሲሉ ይገልጻሉ። ይሄ ገበያ መር ርዕዮተ ዓለም እና መሬት ላይ ያለውና እንደ ርዕዮተ ዓለም ያለው ነገር እንዴት ሊለያይ ይችላል የሚለውን ስናይ የመጀመሪያው ይሄ ርዕዮተ ዓለም ታውጆ በአንድ ኢኮኖሚ ላይ ስራ ላይ እንዲውል ቅድመ ሁኔታዎች መሟላት አለባቸው። ቅድመ ሁኔታ ሲባል ወደ 5 የሚደርሱ ቅድመ ሁኔታዎች አሉ። ስለዚህ ዋጋቸው የሸቀጦች ዋጋ ርዕዮተ ዓለሙ እንደዚህ ያለ እኛ ሀገር ግን ያለው የገበያ ሁኔታ የመጀመሪያው አይዲዮሎጂ ወይ ርዕዮተ ዓለሙ መጀመሪያውኑ በእኛ ሀገር ነው የሚለቅ ቅድመ ሁኔታው ሳይሟላለት የታወጀ ስለሆነ የሸቀጦች ዋጋ ከጊዜ ወደ ጊዜ እንደፈለገ እንዲነር ጥቂቶቹ አቅም ያላቸው ነጋዴያና አቅም ያላቸው አምራቾች ዋጋዎቹን ከፍ ዝቅ ያደርጉ እንዲወስኑ እንዲያደርጉ አስችሏቸዋል። ይህ እንዲሆን ያደረገው ደግሞ በኢትዮጵያ ያለው የአምራቾች አቅም ባላደገበት በቂና ተወዳዳሪ የሆኑ አምራቾች በሌሉበት ሁኔታ ነጻ ገበያ ስርዓት መተግበሩ በራሱ የሸቀጦች ዋጋ እንዲንር የምርት ጥረት እንዲፈጠርና ገበያውን የሚዘውሩ አካላት አምራች ባልሆነ ማህበረሰብ ክፍል ላይ የዋጋ ጫና እንዲያሳድሩ እያደረጋቸው መሆኑን አብራርተዋል። መሬት ላይ ያለው ሀቅና የርዕዮተ ዓለም ላይ ሌላኛው ወንድ ነው የኢኮኖሚው የገበያ ስትራክቸር ወይም መዋቅሩ ማለት ነው። እንደ ዋና ቅድመ ሁኔታ የሚታየው ይህን ርዕዮተ ዓለም ለመተግበር የመንግስት ጣልቃ ገብነት አነስተኛ የሆነ ገበያው በራሱ ዋጋንም መጠንንም እንዲወስን የሚታወጀው በቂ የሆነ ተወዳዳሪነት ያለው አቅራቢ ወይም አምራች በሚኖርበት ጊዜ ነው። በአንድ ኢኮኖሚ ላይ ይሄ ርዕዮተ ዓለም የሚታወጀው ይሄ ቅድመ ሁኔታ ሳይኖረን ነው የታወጀው እና ይሄ በሌለበት ሲታወጅ የሸቀጦች ዋጋ እንደፈለገ እንዲነር ይደረጋል። ለቀጦች አቅርቦታቸው እንዲያንስ ወይም እንዲያጠር ይደረጋል። በፈለገ ጊዜ ከፍተኛ ዋጋ በፈለገ ጊዜ ደግሞ አነስተኛ አቅርቦት እንዲኖር ያደርጋል። ይሄም ደግሞ በተለይ ማህበረሰቡ ላይ ከፍተኛ የሆነ ጫና ያሳድራል። ማያመርተው ከተሜ የሚባለው ማህበረሰብ ከፍተኛ የሆነ ዋጋ ግሽበት እንዲያጋጥመው ሊያደርገው ይችላል። የተወሰኑ ግለሰቦች ነው የማህበረሰብ ክፍል ለብዝበዛ ይዳረጋቸዋል። በነገራችን ዋጋዎቹ ከጊዜ ወደ ጊዜ እያሉ እየጨመሩ እንዲሄዱ ስለሚያደርጋቸው የተወሰኑ የማህበረሰብ ክፍል በተለይ ደግሞ የማያመርተው ሸቀጦችን ተጠቃሚ የምንለው የኮንሱመርስ የምንለው ይሄ በከፍተኛ ሁኔታ ብዝበዛ እንዲደርስበት ያደርገዋል። አሃዱም ችግሮቹ በዘርፉ የሚቀጥሉ ከሆነ ተጎጂ የሚሆነው ማህበረሰብ ክፍል እንዲህ ተብሎ የሚገለጽ ባለመሆኑ ምክንያት ለተነሱት እንዲሁም ላልተነሱትም ችግሮች መፍትሄው ምንድን ነው? ምን መደረግ አለበት? ሲል ዶክተር አረጋ ሹመቴን ጠይቋል። ባለሙያው እንዳሉትም ችግሩን ለማስወገድና አጭር የገበያ ሰንሰለት እንዲኖር እንዲሁም ምርቶች በአጭሩ ጉዞ ሰንሰለት ውስጥ ወደ ተጠቃሚ እንዲደርሱ ለማድረግ የመጀመሪያው የመረጃ ክፍተቶችን መሙላት፣ ያለውን መሰረተ ልማት አቅርቦት እንደየምርቶቹ አይነት መገንባት፣ የአመራር ሂደትን ማጠናከርና በአርሶ አደሩ በኩል ያለውን መረጃ ማነስ ግንዛቤን ማሳደግ፣ ማለትም ምን ምርቶች የት ወስዶ መሸጥ እንዳለበት እንዲረዳ ማድረግ ያስፈልጋል። ይህ ከሆነ በመሃል የሚገቡና ህገወጥ ደላሎችን መቆጣጠር ይቻላል ሲሉ ነው ሐሳባቸውን የሰጡት። አክለውም መሃል ላይ ያሉ ደላሎች ጭራሽ አያስፈልጉም ለማለት እንደማይ ይቻልና ለምን ካልን ምርታቸውን አምርተው የተወሰደው መሸጥ እንዳለባቸው የማያውቁና ማሳቸው ላይ ምርታቸውን ሊያጡ የሚችሉ አርሶ አደሮች በመኖራቸው ህጋዊ ሰንሰለቱን መጠበቅና ጣልቃ ገብነቱን መመጠን ነው የሚያስፈልገው ይላሉ። የዋጋ ልዩነት እጅግ ከፍተኛ ነው ካልን የግብይት ስርዓት በአጠቃላይ ዲስቶርትድ ይሆን የተዛባ መስተካከል ሊኖርበት ይችላል። ፐርፌክት ሙሉ በሙሉ በሚጠበቀውና በሚፈልገው መልኩ ላይመጣልን ይችላል። ቢያንስ ግን በተወሰነ መልኩ መስተካከል እንዲችል ማን ምን ማድረግ አለበት የሚለውን ስናይ
አንዱ ምንድነው ጣልቃ ገብነት በነገራችን ላይ አንሰፋሪዎቹ ወይ እንደዚህ ብሮከርስ የምንላቸው ጠቀሜታም አላቸው። ገበያን ግብይትን ያፋጥናሉ፣ ያሳልጣሉ፣ የመረጃ ክፍተትን ይሞላሉ። አሳደሮቻችን እንደምናቀው ብዙ የተማሩ አይደሉም፣ መረጃ ክፍተት አለባቸው። አንዳንዴም ባርጌን የማድረግና ከመጨረሻሻጩ ወይ ደግሞ ከተጠቃሚያቸው ጋር ለማድረስም የማይችሉ ናቸው። ቢተው ብቻቸው ጣልቃ ገብነታቸው ሳይበዛ ይኑር እንጂ መኖር የለበትም የሚለውን ብዙም ቡል አይደለም። ስለዚህ እነዚህ ግን እንዲቀንሱ በአንጻራዊነት ምን መደረግ አለበት ስንል ቢዝነሶቹን ሆሊስቲክ ወደሆነ ወይም ሙሉ ሳይክል ያላቸው ቢዝነሶችን ማበረታታት ብቻ። ለምሳሌ ንግድ ሚኒስቴር አለ፣ የፕላንና ኢኮኖሚ ሚኒስቴር አለ፣ ቻምበር ኦፍ ኮሜርስ ምንላቸው ተቋማት አሉ፣ ከንግድ ጋር ተያይዞ የሚሰሩት የኢትዮጵያ ተቋማት። እነዚህ ተቋማት ምን ሊያደርጉ ይችላሉ? አምርተው ያንን ያመረቱት ምርት እስከ ተጠቃሚ የሚያደርሱ የግብይት ስርዓቱ ሾርት ያደርጋሉ። አህዱም ከምርቶች ጋር የተያያዘውን ጉዳይ የሚከታተለውና ህገወጥ ደላሎች በዘርፉ እያስከተሉ ያሉትን ችግሮች ለማስቀረት መመሪያን አውጥቶ የነበረው የንግድና ቀጠናዊ ትስስር ሚኒስቴርን ለማነጋገር ባደረገው ሙከራ የወጣው መመሪያ ገና ወደ ተግባር አለመግባቱንና እየተሰራበት አለመሆኑን ብቻ ነው መረጃ ማግኘት የቻለው። ከጉዳዩ ጋር በተገናኘም የአዲስ አበባ ህብረት ስራ ኮሚሽን በስሩ ያሉ የህብረት ስራ ማህበራት ምርቶችን ወደ ተጠቃሚው ለማቅረብና በቀጥታ በተመጣጣኝ ዋጋ ለማሰራጨት እየሰሯቸው ያሉ ስራዎች ምንድን ናቸው ሲል የኮሚሽኑን የግብይት ዳይሬክተር አቶ ሰለሞን ገብረ ጊዮርጊስን ጠይቋል። የኑሮ ውድነትን የሚያባብሱ በገበያ ሰንሰለቱ ውስጥ በመግባት ዋጋውን እንዲንር የሚያደርጉ ደላሎች፣ እንዲሁም ምርት እያለ ምርትን ደብቀው እጥረት እንዲፈጠር የሚያደርጉ አካላት በመሆናቸው ችግር ለመፍታት የህብረት ስራ ማህበራት በቀጥታ ከአምራች ተቀብለው ወደ ተጠቃሚው እንዲደርስ ለማድረግ የህብረት ስራ ማህበራቱ ድርሻቸውን እየተወጡ ነው ሲሉ እንዲህ ይናገራሉ። እንደ ህብረት ስራ ማህበራት ይህን ችግር ለመፍታት የሚሰሩት ስራ አንደኛ ቀጥታ ሸማቾች ከአምራቾች የማገናኘት ስራ ነው። ማለት አምራቾቹ ለሸማቾቹ አቅርበው ሸማቾቹ ደግሞ በስራቸው ላለ ህብረተሰብ ነዋሪ ህብረተሰብና አባሎቻቸውን በተመጣጣኝ ዋጋ ማቅረብ እንዲችሉ ማድረግ ነው። ለዚህም እኛ በትስስር ነው የምንሰራ። በአማራ ክልል ካሉ አምራቾች፣ በኦሮሚያ ክልል ካሉ አምራቾች፣ በደቡብ ክልል ካሉ አምራቾች፣ ከተለያዩ አምራቾች በየክልሉ ካሉ አምራቾች ቀጥታ የእኛ ዩኒየኖች ተሳስረው ከነሱ ለመሰረታዊ ሸማቾቻቸው እንዲያቀርቡ ነው የምናለው። እንደ አዲስ አበባ ከተማ 11 ዩኒየኖች አሉ። እነዚህ 11 ዩኒየኖች በስራቸው 154 መሰረታዊ ሸማቾች አሉ። እኛ የእሁድ ገበያ ተብሎ ቅዳሜና እሁድ ደግሞ በየአካባቢው ከ132 በላይ ቦታዎች ተለይተው ለህብረተሰቡ እንዲያቀርቡ በተመጣጣኝ ዋጋ እየተደረገ ያለበት ሁኔታ ነው። ከዋጋ አንጻር እኳ ብናይ ትናንትና እስከ 30 ያለው የአማካኝ ዋጋ ጤፍ ለምሳሌ በ11538 ገዝተው በ11900 አካባቢ ነው የሚሸጡ። ነጋዴ ላይ ብታይ ግን አማካይ ዋጋ 13540 እና 44 አካባቢ ነው ያለው። የግብርና ምርቶች አቅርቦት በከተማ ደረጃ በስፋት ለማዳረስ የትራንስፖርት አቅርቦት፣ የሰላም ሁኔታ፣ የንግድ እንቅስቃሴው በተወሰኑ ሰዎች እጅ መግባት እንዲሁም በርካታ ችግሮች ይስተዋላሉ። እነዚህ ችግሮችን አቃሎ ሙሉ ለሙሉ መቅረፍ ባይቻልም እንኳን በተወሰነ መልኩ ጥብቅ አሰራሮችን መዘርጋት ቢቻል ችግሮች እንዳይባባሱ ያደርጋል ሲሉ ባለሙያዎቹ ያነሳሉ።